ሰላም ሰላም፣ ውድና የተከበራችሁ የሙለራ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ማሳያችሁ በባለፈው ቪዲዮ ላይ ፎቶ ሪከቨሪ አፖችን ጠቁሚያችሁ ነበር፣ ሁለት ማለት ነው። እና በዛ ቪዲዮ ላይ ቪዲዮ ሪከቨሪ አፖችን የምትፈልጉ ከሆነ ኮመንት ስራ አስቀምጡልኝ ባልኳችሁ መሰረት እንደምትፈልጉ ገልጻችሁልኛል። እና በዛሬ ቪዲዮ ሪከቨር ለማድረግ የሚጠቅም በጣም ምርጥ አፕሊኬሽን አለ። እሱን አፕሊኬሽን አሳያቸዋለሁ። በጣም አሪፍ አፕሊኬሽን ነው ማለት ነው። እና ይህን ቪዲዮ ከመጀመራችሁ በፊት እንደተለመደው ላይክ አድርጋችሁ ጀምሩ። በኋላ ላይ ካልተመቻችሁ ዲስላይክ ማድረግ ትችላላችሁ ማለት ነው። እና በቪዲዮ መሀል ያልገባችሁ ማንኛውም ነገር ካለ ቪዲዮን አይታችሁ ኮመንት ስር ማስቀመጥ ትችላላችሁ ማለት ነው። እና ወደ መረጃ ከማለፊ በፊት ለዩቲዩብ ቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን ሙለራ ይሰኛል። ይህን ቻናል ሰብስክራይብ አድርጋችሁ ደግሞ በመጫን እንደዚህ አይነት ጠቃሚ መረጃዎችን በየጊዜው ማግኘት ትችላላችሁ ማለት ነው። እና ሰብስክራይብ አድርጋችሁ ደግሞ በመጫን የቻናላችን ቤተሰብ ይሁኑ። ቪዲዮንም አይታችሁ ከወደዳችሁ ለጓደኞቻችሁ ሼር አድርጉላችሁ ማለት ነው። እሺ ቀጥታ ወደ መረጃውን ምገባላችሁ። እና ቪዲዮ ሪከቨር ማውረጃ አፕሊኬሽን አለ። እሱን ከማውረዳችን በፊት ግን ምን ማድረግ ቅድሚያ ማድረግ ያለብን ነገር አለ። ስቴፖችን በስርዓት እኔ ማደርገውን ሁሉ ተከትላችሁ ማድረግ አለባችሁ። አሁን ቀጥታ ወደ ሴቲንግ ላይ እንገባለን። ወደ ሴቲንግ ከገባን በኋላ ወደ ላይ እናደርግና አፕስ ሚላል አፕስ ወይም ደግሞ እናንተ አፕ ማናጀር ሊል ይችላል። አፕ ውስጥ እኔ ጋር አፕስ ነው የሚለው፣ እሱ እስገባለሁ። ከዛ በኋላ ምንድነው የማደርገው፣ የስልኬ ፋይል ማናጀር አፕሊኬሽን አለ። የስልኬን ፋይል ማናጀር አፕሊኬሽን ከዚህ ውስጥ ለይቼ እመርጣለሁ። ሎድ እያደረገን አሁን ወደ ፋይል ማናጀር አፕሊኬሽን ጋር ሊድ እዚህ አካባቢ ይኸው የስልኬ ፋይል ማናጀር አለ። እሱ ውስጥ እገባለሁ። እሱ ከገባ በኋላ እዚች ጋር ምን አደርጋለሁ፣ ፎርስ ስቶፕ የሚላለ ፎርስ ስቶፕ ትሏል። አንዴ እንጫናለን። የዛን ሰዓት እንደዚህ ሲጠይቀን ኦኬ እንለዋለን። እናንተ ጋር ፎርስ ስቶፕ ሚል ካልመጣ ችግር የለውም፣ በቃ ተውት። ፎርስ ስቶፕ ግን ሚል ከመጣላችሁ ፎርስ ስቶፕ ታደርጉታላችሁ። ከዛ ወደ አፑ እንሂድ። አፑን ቀጥታ ከፕሌይ ስቶር ነው የምታወርዱት፣ በስሙ አታገኙትም። ስለዚህ እኔ የማደርገውን እያያችሁ ከፕሌይ ስቶር ስም ተጠቅማችሁ ታወርዳላችሁ። እዚህ ጋር ሰርች ቦታ ትገቡና እስሚን ፎቶ ሪከቨሪ የሚላ ነው ያለው። ስሙ እስሚን ፎቶ ሪከቨሪ ይባላል። እኛ የምንፈልገው ቪዲዮ ሪከቨሪ ነው፣ ግን ስሙ ፎቶ ሪከቨሪ ስለሆነ እንትን እና አንደኛ ላይ ዲሌትድ ቪዲዮ ሪከቨሪ የሚል አፕሊኬሽን ይመጣል። በራሱ በማኑፋክቸሮ የተሰራ ሌላም አፕሊኬሽን አለ፣ ዲሌትድ ፎቶ ሪከቨሪ የሚል ፎቶ ሪከቨር ለማድረግ የሚጠቀም ከአምስት ሚሊዮን በላይ ዳውንሎድ ያለው የራሱ ሌላ አፕሊኬሽን ያለ። እኛ ግን የምንፈልገው ቪዲዮ ስለሆነ አንደኛ ላይ ያለውን ዲሌትድ ቪዲዮ ሪከቨሪ የሚለውን አንዴ እንጫናለን ማለት ነው። እና እኔ አወረድኩት በቅርቡ፣ ነገር ግን አፕዴት ተለቋል። እኔ ግን ለእናንተ ለማሳየት ስለሆነ አፕዴት አላደርገውም። እናንተ ካላወረዳችሁት አውረዳችሁ መጠቀም ትችላላችሁ። ከአምስት ሚሊዮን በላይ ሰዎች አውርዱታል። በጣም ጠቃሚ አፕሊኬሽን ነው። ሜጋባይቱን በጣም ትንሽ ነው ማለት ነው። ልክ አፑን ካወረዳችሁ በኋላ ቀጥታ ወደ አፑ ትሄዳላችሁ። አፑ ይሄውና እንደምታዩት ቪዲዮ ሪከቨሪ የሚል መጥቶልኛል እና አፑን እንከፍተዋለን። አፑን ከከፈትነው በኋላ ያው ኖርማል እንደ ሌሎች አፕሊኬሽን ፐርሚሽን የሚጠይቀን ምንም አይጠይቀንም። አንድሮይድ ቨርሽን ከአምስት በላይ ላለን ማለት ነው። እና እንደዚህ ከፍትልናል። ወደ ውስጥ ስንገባ ትንሽ ይጠብቃል። እዚች ጋር ሪስቶር ምትላለች፣ ከስር ሪስቶር ምትሏን አንዴ እንጫናለን። እዚህ ጋር ስቶሬጅ ፐርሚሽን ስጠይቃችሁ አሎ ማድረግ አለባችሁ ማለት ነው። ከዛ በኋላ እንደዚህ የጠፋችሁባችሁ ፎቶዎች ሪከቨር ማድረግ ይጀምራል ማለት ነው። እዚህ ጋር እንደምታዩት ሪከቨር ያደረግልኝ ፋይል አለ። እስኪጨርስ እንጠብቃለን። እንደምታዩት 273 ዲሌትድ ፋይልስ ፋውንድ ይለናል። እዚህ ጋር 273 ይበል እንጂ እኛ ጋር ያሉትን ቪዲዮዎችም ሊጨምርልን ይችላል። ምክንያቱም ፋይል በቃ ቪዲዮ ፋይል የሆነ እንዳለ ከስልካችን ላይ ሰርች እያደረገ ነው የሚያገኘው። ስለዚህ አጠቃላይ ስልክ ላይ ያሉትን ቪዲዮዎች ያመጣል። እናንተ ግን ማድረግ ያለባችሁ ነገር ከጠፋባችሁ ፎቶዎች ላይ ፈልጋችሁ ማለትም ሾው ዲሌትድ ፋይል ስንለው እና እዚህ ጋር የጠፋብኝን ቪዲዮዎች ያመጣልኛል። ግን ይሄ ቪዲዮ ከስልኬ ጠፍቷል ማለት አይደለም፣ ስልኬ ላይም ያለ ሊኖር ይችላል። ነገር ግን እናንተ የጠፋባችሁን ብቻ ትፈልጋላችሁ ማለት ነው። አሁን እዚህ ጋር ለምሳሌ እንደዚህ የገባችሁ ፎልደር አለ። ፎልደር ውስጥ የገባችሁ ብዙ ቪዲዮዎች ሲኖሩ እናንተ የጠፋባችሁ ፎቶ ብቻ ትመርጣላችሁ፣ ቪዲዮ ብቻ ትመርጣላችሁ ማለት ነው። እና እንደዚህ የገባችሁ ብዙ ፋይል አለ እና እንደዚህ በየቦታው የገባችሁ የምትፈልጉትን ፋይል ትፈልጋላችሁ። ከጠፋባችሁ ፋይል የጠፋብኝ አለ የምትሉት ቦታ ትፈልጋላችሁ። ከዛ በኋላ ልክ ስታገኙት ለምሳሌ አሁን እኔ አንድ ፋይል ሪስቶር አድርጌ ላሳያችሁ። እዚህ ጋር አሁን እዚህ ውስጥ ብገባ አሁን ለምሳሌ አንዱን ዝም ብዬ ሪስቶር አድርገው ወደ አንደኛ ላይ ያለውን እጫ ነው እና ልክ እዚህ ጋር ሪስቶር ናው የሚላለ 8.96 ሜጋባይት ሳይዝ አለው። ሪስቶር ማትሎን አንዴ እንጫናል። የዛን ሰዓት ላይ ኤክስተርናል ስቶሬጅ አክሰስ ሲጠይቀን ግራንት ፐርሚሽን እንለውና ኤስዲ ካርድን ሴሌክት አድርገን ከስር ሴሌክት እንትሎ አንዴ እንጫና ሴሌክት አድርገን ወደ ስቶሬጃችን ፋይሉን ይመልስልና እንደምታዩት መልሶልን ነው ተንከስ ብለን እንወጣለን ማለት ነው። አሁን አንዱ ቪዲዮ መልሶልና ሌላም ቪዲዮ መመለስ ስንፈልግ
እዚህ ውስጥ ገብተን ነው መርጠን ሪከቨር ማድረግ የምንችለው ማለት ነው። በጣም ጠቃሚ አፕሊኬሽኑ ከአምስት ሚሊዮን በላይ ሰው ዳውንሎድ አድርገውታል። ብዙዎች ወደውት የሚጠቀሙት እና ፕሌይ ስቶር ላይ ካሉት ቪዲዮ ሪከቨሪ አፖች በጣም ምርጡ እና ሳያዋችሁ እና የባለፈውንም የፎቶ ሪከቨሪ አፕሊኬሽን የምትፈልጉ ከሆነ እታች ዲስክሪፕሽን ቦክስ ላይ አሊያም ደግሞ ከላይ የሚመጣላችሁን ካርድ ተጠቅማችሁ ፎቶዋችሁን ሪከቨር ማድረግ ትችላላችሁ። ሊንኩን እታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ያን ቪዲዮም ሄዳችሁ ተመልከቱ። ፎቶ ሪከቨር ለማድረግ የአፕሊኬሽን በጣም ጠቃሚ ነው ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። ቪዲዮውን ከወደዳችሁ ላይክ፣ ለጓደኞች ይጠቅማል ብላችሁ የምታስቡ ከሆነ ደግሞ ሼር አድርጉላቸው እና ያልገባችሁ ማንኛውም ነገር ካለ ኮመንት ስራ አስቀምጡልኝ። በቀጣይ ጠቃሚ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።